በጦርነቱ ምክንያት የተፈናቀሉ ዜጎችን ማቋቋምና በድርቅ የተጎዱ ወገኖችን ድጋፍ ማሰባሰብን ዓላማ ያደረገ የምክክር መድረክ የሲቪል ማህበረሰብ ድርጅቶች አካሂደዋል። የሲቪል ማህበረሰብ ድርጅቶች የሚጠበቅባቸውን ድጋፍ ያክል እስካሁን አለማድረጋቸውን የሚናገሩት በኢትዮጵያ አደጋ ስጋት አመራር ኮሚሽን የአጋር አካላት ትብብር ሀብት ማሰባሰብ ዳይሬክተር አቶ ሚሊዮን ሙዳ ድርጅቶቹ ጦርነቱ በተካሄደባቸው አካባቢዎች የሰብአዊ ድጋፍና ተቋማትን መልሶ የመገንባት ተግባር ይጠበቅባቸዋል ብለዋል። ኢትዮጵያ ካለችበት አቋያ ስናይ የተደረገ ያለው ድጋፍ የሚተበቀውን ያህል አለ መሆኑ ነው። ስለዚህ አንደኛ ህይወት የማዳን ስራ ነው። ህይወትን ለማዳን ከሚያስፈልጉ ነገሮች ውስጥ አንዱ ምግብ ማቅረብ ነው። ምናቀርበው ምግብ ደግሞ ሬዲ ሚድ የተዘጋጀ ምግብ መሆን አለበት። ለምሳሌ እንደነ ብስኩት፣ ሲኤስቢ ሬዲ ቱ ሰፕሊመንተሪ ፉድ፣ ሩዝ፣ ዱቄት፣ መኮሮኒ፣ ዘይት፣ ውሃ፣ ለከብቶች ደግሞ መኖ ነው ያስፈልጋል። ሌላው የህክምና አገልግሎት ነው። ፊዚካሊ ኢንጁርድ የሆኑ የቆሰሉ ዜጎቻችን አሉ፣ ሲቪሊያን ለነዛ ቶሎ መድረስ ያስፈልጋል። የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋው አሸባሪው የህወሓት ቡድን በሀገር ላይ ያደረሰውን የሰብአዊና የቁሳዊ ውድመት መልሶ ለማቋቋም እንዲቻል የሲቪል ማህበረሰብ ድርጅቶች ያልተቋረጠ ድጋፍ ማድረግ አለባቸው ብለዋል። ጀግኖች መተካ የሌላትን ህይወት የሰጡላትን ሀገር እኛ ደግሞ ከራሳችን ከኪሳችን ከፕሮጀክቶችን በማጠፍ በተለያየ ሁኔታ ያለውን ሪሶርሳችንን በማሰባሰብ ሀገር እንድትቀጥል፣ ህዝብ እንዲቀጥል፣ በዚህ ሀገር ውስጥ እኛ እየበላን እየጠጣን እኛ እየለበስን የሚራብ የሚራውቀት ዜጋ እንዳይኖር፣ የተጎዱ ልማቶች፣ ትምህርት ቤቶች፣ ጤና ጣቢያዎች ለህዝብ አገልግሎት በሚሰጠት በሚችሉበት ሁኔታ በሚጠገኑበት ሁኔታ ላይ ያልተቋረጠ ርብርብ እንድናደርግ እየጠየቅኩ ይሄ ፕሮግራም በተናጠል ስናደርግ የነበረውን ስራ የምናቀናጅበት እንደሚሆንም እምነቴ ትልቅ ነው። የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ጀማል ዲልቦ አሸባሪው ቡድን በቁስና በሰብአዊ ላይ ያደረሰውን ጉዳት መልሶ ለመተካት የሲቪል ማህበረሰብ ድርጅቶች የጀመሯቸው ፕሮጀክቶች ካሏቸው ጭምር በማጠፍ ለዚህ በጎ ተግባር መዋል ይጠበቃል ነው ያሉት። ከችግሩ ስፋትና ጥልቀት አኳያ የሲቪል ማህበረሰብ ዘርፉ በተቀናጀና በተናበበ መልኩ በመሳተፍ አጋርነታቸውን እንዲያሳዩ ይጠበቃል። ፕሮጀክቶቻችን አጥፈን ለዚህ የመልሶ ግንባታ ከመዋል በተጨማሪ ሰራተኞቻችን በማስተባበር ያላቸውን እንዲያካፍሉ ማድረግ ተገቢነት ይኖረዋል የሚል እምነት አለን። የውይይቱ ተሳታፊዎች በበኩላቸው ባለስልጣኑ መስሪያ ቤቱ ከሲቪል ማህበረሰብ ድርጅቶች ጋር ተናቦ መስራት የሚያስችለውን ምክረ ሐሳብ ሰጥተዋል። 3500 ድርጅቶች ካለ ትልቅ አቅም አለ ማለት ነው። ስለዚህ ሁሉንም ተደራሽ ማድረግ አንዳንድ ድርጅቶች ሪሶርስ ላይኖራቸው ይችላል፣ ግን ብዙ አቅም ለሚኖራቸው ሁሉም የሚሳተፍበትን ፕላትፎርም ማመቻቸት ውይይቱ ቢሰፋ ጥሩ ይመስለኛል። በዚህ ሴክተር የሚደረገው ድጋፍ በባለስልጣን መስሪያ ቤቱ ቢሆን ተጠያቂነታችን ተጠሪነታችን ለእናንተ ስለሆነ ይሄንን ብትሰሩበት ብዬ አስባለሁ። አዲስ ሚዲያ ኔትወርክ ያነጋገራቸው የሲቪል ማህበረሰብ ድርጅቶች በአሸባሪው ቡድን ምክንያት በሰብአዊና በቁስ ላይ የደረሰውን ቀውስ መልሶ ለመቋቋም ድርጅቶቹ በገንዘብ በአይነትና በእውቀታቸው ጭምር ድጋፋቸውን እንደሚያጠናክሩም ገልጸዋል። በአጠቃላይ 140 ሚሊዮን ብር በሚቀጥለው ሳምንት ለዚህ ለተፈናቀሉ ሰዎች የሚያስፈልገውን መሰረታዊ ቁሳቁስ፣ የምግብ፣ የተለያዩ ነገሮችን በተለይ ሴቶችና ህጻናትን ማዕከል ባደረገ መልኩ ለመርዳት ዝግጁ ነን። ከ18 ሚሊዮን ብር በላይ በጃችን ላይ ያለ ይህንን ገንዘብ በቅርብ ቀን ማከፋፈል እንጀምራለን። የኛ ተቋም ደግሞ መኖሩ በአሁኑ ጊዜ ብቻ አይደለም፣ በማንኛውም ሰዓት ግብረሰናይ ድርጅት እንደመሆኑ መጠን ይህንን ባሉት ቦታዎች ላይ የተፈናቀሉትን ማህበረሰቦች በማቋቋምም እለታዊ በሆነ ነገሮችም ደግሞ በመስጠት እንግዲህ በጣም ከማን ጊዜውም በላይ ከፍተኛ የሆነ ሩጫ ላይ ነን ያለ ነው። በእርግጥም ከዚህ ሳምንት ጀምሮ በርካታ ስራዎችን በተባሉበት ቦታዎች ላይ ሞጣም፣ በሰሜን ሸዋ ደግሞ ደብረ ብርሃንና አካባቢ ለተፈናቀሉት ማድረስ እንጀምራለን። በሀገሪቱ ከ3500 በላይ የሲቪል ማህበረሰብ ድርጅቶች ይገኛሉ። ከ250 በላይ የሚሆኑት የመጀመሪያው ዙር ውይይት አድርገው ከ142 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ ለማድረግ ቃል ገብተዋል። ይህ የውይይት መድረክም ተጠናክሮ ይቀጥላል።